ሰላም ተመልካቾቻችን፣ ይህ እንግዲህ ኮስተር ሚዲያ ነው። በኮስተር ሚዲያ በጣም በርካታ ፕሮግራሞችን ይዘን እናንተን ዘና ፍታ ለማድረግ እንግዲህ እና ትምህርት አዘል ነገሮችን ይዘን እየቀረብን ነው። ዛሬ ደግሞ ትምህርት አዘል ነገር ነው የምንወስዳችሁ። እንግዲህ ዳቦ ለመጋገር ወይም ደግሞ ዳቦ ቤት ለመስራት ከሚያስፈልጉ ማሽኖች ውስጥ የመጀመሪያው የዳቦ ማቡኪያ ማሽን ነው። የዳቦ ማቡኪያ ማሽን እንዴት ይሰራል? ምን ምን ችግሮች ሊያጋጥሙት ይችላሉ? ስቴፖች ምን ምን ናቸው የሚለው ዲቴል ከባለሙያው ጋር እንግዲህ ምን እንደሆነ እንዴት እንደሆነ ያስረዳናል። ባለሙያውን እንከታተል። ይቺ እንግዲህ እንደምትመለከቷት የዳቦ ማቡኪያ ማሽን ወይንም ሚክሰር ትባላለች። ይቺ ሚክሰር ነች ያላት። እንግዲህ ይቺ ከበሯ ናት። ሞተር ነው ያለው እዚህ ስር፣ ከውስጥ ሞተር አለው ማለት ነው። ይሄ ማቡኪያው ነው። የማቡኪያው ክዳን ነው ይሄኛው። ኤሌክትሪካል ኮኔክሽን አለው ይሄ ማለት ነው። ስለዚህ ይሄኛው ጋኑ ነው። ይሄ ጋኑ ነው። ከዚህ ደግሞ ከስር እንትን አለው የጋኑ የሚሸከም ተሽከርካሪ ዘንጎች አሉ ከስር። ይሄኛው ግሪስ ይቀባል፣ ምክንያቱም ይነክሳል፣ ይዝጋል ማለት ነው። ካልተቀባ ለጥንቃቄ ወይም ለማሽኑ ሴፍቲ ሲባል ግሪስ ይቀባል ማለት ነው። እንግዲህ ከፋንክሽኑ ምንድን ነው? ከላይ የምንጀምረው ስራ እንዴት ይጀምራ ስንል ከላይ ብሬከር አለች። ብሬከሯን እንመልሳለን ማለት ነው። ይቺ ናት። ይሄኛው በአጋጣሚ የመጋገሪያው ነው። ይችኛዋ የሚክሰሯ ናት ማለት ነው። ስለዚህ ከዚያ እንመጣለን። ይሄኛው ፓወር ነው። ከዚህ እንመጣና ፓወር ነው ፕረስ የምናደርግ። በአጋጣሚ ይችኛው ፕረስ የላትም እንጂ እንደዚሁ ፕረስ ስናረጋት ላይት ታሳያለች ማለት ነው። ከዛ በኋላ ይችኛዋ ሎክ ናት። ይችን ሎክ ወደዚህ እንመዛታለን ማለት ነው። ከመዝናት በኋላ ይችኛዋን ማንሳት እንችላለን። አንስተን እንደዚህ ማድረግ እንችላለን። ዱቄት አድርገን ማውካት ስንጀምር ካደረግነ በኋላ ገጥመንም ማውካት እንችላለን፣ አንስተን ማውካት እንችላለን። ግን አንስተን ካቦካናት እዚህ ጋር ኤሌክትሪካል ኮኔክሽን አላት። ይችኛዋን ያው እንደዚሁ አስረን ነው። ይቺ ካልታሰረች ግን እዚህ ጋር ሉዝ ታደርጋለች፣ ማውካት አይችልም ማለት ነው። ይችኛዋ ብረት መጣ ስንገጥማት እሺ ጋር ተጭና ኤሌክትሪካሏን ታያይዝልናለች ማለት ነው እዚህ ጋር። ስለዚህ እሺ ጋር ካሰርናት ግን እንደዚህ ስታንድ አድርገህ ነው ክዳኑን ማውካት እንችላለን ማለት ነው። ይህ የሚሆነው ለጠቀሜታው ነው። በየሰዓቱ ስንከድን ስናነሳ ከዚህ ጋር ከስር ሉዚንግ ሊኖር ስለሚችል ለማሽኑም ሴፍቲ ስንል እንደዚሁ በአንድ አያይዘን እሽጋ ያለችዋን ሽቦ አያይዘን በሆነ ነገር እዚህ ጋር ስታንድ አድርገን ማቆም እንችላለን። ከዚያ በኋላ ማቡካት እንችላለን ማለት ነው። ከዚህ በኋላ ስታርት ናት ይች። ከዚህ በኋላ ስታርት ማድረግ እንችላለን ማለት ነው። ስለዚህ ስታርት ስናደርግ እንደዚህ ይዞራል። ሁለት ዘንጎች እዚህ ጋር የምናያቸው ናቸው ፋንክሽን ዋና ስራውን የሚሰሩት ማለት ነው። ይህኛው ጠፍጣፋ ዘንግ ጠቀሜታው ምንድን ነው? ቦታ ማጥበብ ነው። ከዚህ ጋር እያዞረ ጋኑ እያዞረ ዱቄቱን ወይም ሊጡን አምጥቶ ለዚህኛው ለጋንቻው ይሰጠዋል። ለጋንቻው ሲሰጠው በጋንቻው ቦታ ሰፍቶበት ሊጡን መቁረጥ እንዳይችል፣ ሲሰፋ መቁረጥ አይችልም። ማጥበብ ሲቻል ነው በደንብ የሚቆርጠው ማለት ነው። ስለዚህ ቦታ ያጠብበታል ማለት ነው የጠፍጣፋው ዘንግ። በዚህ ሁኔታ ሊጡ በደንብ እየተቆራረጠ ይቦካል ማለት ነው። ሊጡ ይሄ እንግዲህ ይሄ ጋኑ 20 ኪሎ ግራም ነው መሸከም የሚችለው ማክሲማም ነው። ነገር ግን ለሴፍቲው ሲባል እንደዚህ ባይሆን ጥሩ ነው። ለሴፍቲው ለማሽኑ ሴፍቲ ቢያንስ ከ15 ቢበዛ እስከ 18 ኪሎ ግራም ቢሆን አሪፍ ነው። ይከብደዋል። መሸከም ሲከብደው ይቆማል። የዛን ሰዓት እንትን የመበጣጠስ ነገር ኤሌክትሪክ ሊበጣጠስ ይችላል።
ያገልግሎት ጊዜውም ፌል ሊያረግሻ ቀላል ብልሽት ሊያጋጥመው ይችላል። ይቆማል። ሲቆም ቀለል ሲለው በደንብ ስራውንም በተቀላጠፈ መንገድ ይሰራል። በቀላሉ ላይበላሽ ይችላል። ለምሳሌ ችንጋ ሊላላ ይችላል ሲከብደው፣ እሱ ደግሞ ኪሳራ ሊያስከትል ይችላል። የማሽኑን ጠቀሜታ እድሜውንም ሊያሳጥርብን ይችላል ማለት ነው። ስለዚህ ቢያንስ ከ20 ኪሎ ግራም ቀንሰን ማድረግ አለብን። ባለሙያውም ማገዝ መቻል አለበት። እንደዚህ በሚቆም ሰዓት በእጁ እያገዘ እዚህ ጋር ሊጡን ሲስብለት በደንብ ይፋጠናል ማለት ነው። ጉልበትም ያገኛል ማለት ነው። ጉልበት እየሰጠ ያግዛል ማለት ነው። በዚህ መንገድ ነው። ከዚህ በኋላ ሊጡን በደንብ ከቦካ በኋላ ሊጡን አውጥቶ ማሽኑን ይሄኛውን በደንብ ወዲውን በደንብ በውሃ ማጠብ ማለት ነው። በውሃ አጥቦ አጽድቶ ማስተካከል ማለት ነው። ከዚህ በኋላ ልክ መጨረሻ ላይ ማቆም ይቻላል። ማቆም የሚቻለው በዚች ነው፣ ሎኪንግ ናት እቺ። እንደዚህ በማድረግ ማቆም ይቻላል ማለት ነው። ስለዚህ ከዚህ በኋላ ካጠብነው በኋላ ታጸዳነው በኋላ ይችኛዋን ጋርዷን ወይም ከበሯን እንደዚህ አድርገን መልሰን ከተቻለ በሽፋን በላስቲክ ነገር ሸፍነን ማስቀመጥ እንችላለን ማለት ነው። በዚህ ሁኔታ ቢያንስ ጊዜያዊ ቀላል ብልሽቶችን መቆጣጠር እንችላለን ማለት ነው። ውድ ተመልካቾቻችን እንግዲህ የተመለከታችሁትን ይመስላል ፕሮግራሙ። በትምህርት እንዳገኛችሁበት ተስፋ እናደርጋለን። ቀጣይ ደግሞ ማኮፈሻ ወይም ደግሞ ማንኳፈፊያ የሚባለውን እንዴት እንደሚሰሩት በምን ያክል ደቂቃ ያው ዳቦ እንትን ይላል ማኮፈሻ ውስጥ ገዝቶ ይቆያል፣ ማኮፈሻ ውስጥ እንዴት አይነት ነው የሚለውን ደግሞ ዲቴሉን እናሳያችኋለን በቀጣይ። ይህንን ግን ውድ ተመልካቾቻችን ሼር አድርጉልን። እኛ በጣም የተቸገርነው ሳብስክራይብ ሳይሆን ዋች አወር ነው። እንግዲህ እንደምታዩት በጣም በርካታ ስራዎችን ሰርተን ግን በ800 ወይም ምናምን ሰዓት እየተቸገርን ነው 4000 ሰዓት ለመሙላት። ሼር እያደረጋችሁ ለጓደኞቻችሁ ሼር እያደረጋችሁ ሼር እያደረጋችሁ በቃ ፈታ አመሉበት፣ ትምህርትም አግኙበት። በነገራችን ላይ እውቀትን ማካፈል እኛ በትንሹ እንግዲህ እንደምታዩት በቀላሉ ሊሰሩ የሚችሉ ስራዎችን እያቀረብላችሁ ነው። እንዲቀርብላችሁ የምትፈልጉት በቀላሉ የሚሰራ ስራ ካለ በነገራችን ላይ ሙሉ ቪዲዮን ይዘን ለመምጣት ዝግጁ ነን። በወርቅ ቤት ምናምን የሳሙና እንደዚህ የሚዘጋጁ ቪዲዮዎች ወደፊት አሉ። አብራችሁን ቤተሰብ ሁኑ። እናመሰግናለን።